ሄይ እንደምናችሁ ሁሉ ሰላም ነው አላውላችሁ ዛሬ ትንጥዬ ነገር የምትጣፍጥ ነገር ይዤላችሁ ቀርቤያለሁ እንደምትከታተሉ ትርጣሬ የለኝም ተከታተሉ ይጠቅማል እና የሚገርማችሁ ነገር በማቴዎስ ወንጌል ምዕራፍ 14 ቁጥር 23 ላይ አንድ የሚገርም ነገር ሆነ እስከ 26 ይሄዳል ግን ቃሉን አነብና አሳጓን ነግራችኋለሁ ምን ይላል መሰላችሁ ህዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ ይላል በመሸም ጊዜ ብቻውን በዚያ ነበር ይላል ታንኳይቱም አሁን በባህር መካከል ሳለች ነፋስ ከወደፊት ነበርና በማህበል ትጨነቅ ነበር ምኗ ታንኳይቷ እሺ ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ ሄደ ወደ እነርሱ መጣ ኢየሱስ በባህር ላይ ሄዶ በመንደነው በመለኮታዊ ማንነቱ ነው ማለት ነው በሰማያዊ ማንነቱ በአምላካዊ ማንነቱ ነው ማለት ነው እሺ ከዛስ ደቀ መዛሙርቱም በባህር ላይ ሲሄዱ ባዩት ጊዜ ምታት ነው ብለው ታወቁ በፍርሃትም ምን ሆኑ ጮው አሁን ይወላችሁ እዚህ ጋር ደቀ መዛሙርቱንም 12 ጴጥሮስን ጨምሮ ይሁዳም አለ ማቲያስም አለ ንፍታ ሁላቸውም አሉ እና እነኚህ ሁሉ ምን ብለው ጮው ብላችሁ ብትጠይቁኝ ይሄ ምታት ነው ምናምን ብለው ጮው ማለት ነው እንዴሱ ግን በአምላካዊ ማንነቱ ይሁን ይሄን እንዳትረሱ ውሃ ላይ የሚሄድ መንፈስ ነው መንፈስ ብቻ ነው ውሃ ላይ የሚሄደውና በመንፈስ ማንነቱ ውሃ ላይ የተራመደ መጣ ማለት ነው እሺ ደቀ መዛሙርቱ ሲያዩት በጣም ጮው ከዛስ ምን ሆነ ከዛን ወዲያውም ኢየሱስ ተናገራቸው አይዟችሁ እኔ ነኝ አትፍሩ አላቸው what is wonderful this is አይዟችሁ አትፍሩ እኔ ነኝ ክብር ለኢየሱስ ይሁን አያችሁ ኢየሱስ መልስ መለኮታዊ መልስ ደስ ሲል ቶሎ አረጋጋቸው ማለት የገረመኝ ነገር ይሄ ነው ወዲያውም እንዲላል ጴጥሮስ መልሶ ጌታ ሆይ ለ አንተስ ከሆነ በኋላ ወደ አንተ እንድመጣ አዘዘኛለሁ አይ ፈጣን እርምጃ ፈጣን ውሳኔ ከነበረበት ሰዋዊ ማንነቱ ወጣና ከነበረበት አስጨናቂ ማንነቱ ወጣና ወዲያው ሌላ ሰው ሆነ ማለት ነው ወዲያው ምን ሆነ ምን ሆነ እስቲ እናንተ ገምቱ ምን ሆነ መንፈስ ሆነ አሮ ነው ሳምቲንግ ብቻ እግዚአብሔር ወደ እግዚአብሔር ማንነት ተጠጋ ይገርማችሁ ወደ ህልውናው ተጠጋ እግዚአብሔር ያደረገ ያለው ነገር ጴጥሮስም አደረገ ማለት ነው አያችሁ ሌሎቹ ግን እዛው ቁጭ ብሎ ዋው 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 ይሉት ነበር ይሄ ቀጭቃጃ ይሄ ምናምን ይሄ አላዋቂ ይሄ ምናምን ተው ምናምን ይያሉት ስም ያወጡለት ነበር እነ ዮሐንስ ምናምን እዛው ታንኳ ላይ ቁጭ ብሎ አንዳንዶቹ ታንኳ ላይ ቁጭ ብሎ አንተ የምትለማመደው ልምልምድ በለማመድ አይፈልጉም ታንኳ ላይ ቁጭ ብሎ ተዋቸው እነሱ ታንኳ ልቸው ላይ ቁጭ ብሎ እዛው አርፎ ቀመጡ አንተ ግን አዲስ ልምምድ ተለማመድ እንደ ጴጥሮስ ፈጣኑን የምጀመሪያው የሰው ልጅ በውሃ ላይ የተለማመደ ሚስተር ጴጥሮስ ስለዚህ አዲስ ነገር ሰላማመድ አትፍራ ምክንያቱም ኢየሱስ እግዚአብሔር ወደዛ ሊያመጣ ፍቃደኛ ነውና ወደ